አዲሱ መደበኛ ትርጉም በኢንተርናሽናል መጽሐፍ ቅዱስ ማህበር በኢትዮጵያ ዘመን አቆጣጠር በ1993 ዓመተ ምህረት ታተመ። የዮሐንስ ራእይ ምዕራፍ 17 ሰባቱን ጽዋዎች ከያዙት ከሰባቱ መላእክት አንዱ መጥቶ እንዲህ አለኝ፣ ና በብዙዎች ላይ የተቀመጠችውን የታላቂቱን አመንዝራ ፍርድ አሳይሃለሁ። የምድር ነገሥታት ከእርሷ ጋር አመነዘሩ፣ የምድር ነዋሪዎችን በዝሙቷ የወይን ጠጅ ሰከሩ። ቀጥሎ መልአኩ በመንፈስ ወደ በረሃ ወሰደኝ። በዚያም አንዲት ሴት በስድብ ስሞች በተሞላ ሰባት ራሶችና 10 ቀንዶች ባሉት ቀይ አውሬ ላይ ተቀምጣ አየው። ሴቲቱም ሐምራዊና ቀይ ልብስ ተጎናጽፋ ነበር። ደግሞም በወርቅ በከበሩ ድንጋዮችና በእንቁዎች አጊጣ ነበር። በእጇም የሚያስጸይፍ ነገርና የዘሙት አርኩሰት የሞላበትን የወርቅ ጽዋ ይዛ ነበር። በግንባሯም ላይ እንዲህ የሚል የሚስጥር ስም ተጽፎ ነበር፣ ታላቂቱ ባቢሎን የአመንዝሮችና የምድር አርኩሰቶች እናት። ሴቲቱንም በቅዱሳን ደምና በኢየሱስ ምስክሮች ደም ሰክራ አየኋት። ባየኋትም ጊዜ እጅግ ተደነቅኩ። ከዚያም መልአኩ እንዲህ አለኝ፣ የምትደነቀው ለምንድን ነው? የሴቲቱን እርሷ የተቀመጠችበትን እንዲሁም ሰባት ራሶችና 10 ቀንዶች ያሉትን የአውሬው ምስጢር እነግርሃለሁ። ያየኸው አውሬ ቀደም ሲል ነበረ፣ አሁን ግን የለም። በኋላም ከጥልቁ ጉድጓድ ይወጣል፣ ወደ ጥፋቱም ይሄዳል። ዓለም ከተፈጠረ ጀምሮ ስማቸው በሕይወት መጽሐፍ ተጽፎ ያልተገኘ የምድር ነዋሪዎች አውሬው ቀድሞ የነበረ አሁን ግን የሌለ በኋላም የሚመጣ መሆኑን ሲያዩ ይደነቃሉ። ይህም ጥበብ ያለው አእምሮ ይጠይቃል። ሰባቱ ራሶች ሴቲቱ የምትቀመጥባቸው ሰባት ተራሮች ናቸው። እነርሱም ደግሞ ሰባት ነገሥታት ናቸው። 5ቱ ወድቀዋል፣ አንዱ አለ፣ ሌላውም ገና አልመጣም። ሲመጣ ግን ሊቆይ የሚገባው ለጥቂት ጊዜ ነው። ቀድሞ የነበረውና አሁን የሌለው አውሬ 8ኛው ንጉሥ ነው። እርሱም ከሰባቱ አንዱ ሲሆን ወደ ጥፋቱ ይሄዳል። ያያቸው 10ሩ ቀንዶች ገና መንግሥትን ያልተቀበሉ 10 ነገሥታት ናቸው። ነገር ግን ከአውሬው ጋር ለአንድ ሰዓት እንዲነግሱ ስልጣን ይቀበላሉ። አንድ ሐሳብም አላቸው፣ ኃይላቸውንና ስልጣናቸውንም ለአውሬው ይሰጣሉ። እነዚህ በጉን ይወጋሉ፣ በጉ ግን ድል ይነሳቸዋል። ምክንያቱም እርሱ የጌቶች ጌታና የነገሥታት ንጉሥ ነው። ከእርሱ ጋር ያሉ የተጠሩት የተመረጡትና የታመኑትም አብረው ድል ይነሳሉ። መልአኩም እንዲህ አለኝ፣ አመንዝራይቱ ተቀምጣባቸው ያያቸው ውሆች፣ ወገኖች፣ ብዙ ሰዎች፣ ሕዝቦችና ቋንቋዎች ናቸው። አውሬውና ያያቸው 10ሩ ቀንዶች አመንዝራይቱን ይጠሏታል፣ ባዶዋንና ራቁቷን ያስቀሯታል። ሥጋዋን ይበላሉ፣ በእሳትም ያቃጥሏታል። የእግዚአብሔር ቃል እስኪፈጸም ድረስ እቅዱን እንዲፈጽሙ ደግሞም በአንድ ሐሳብ እንዲስማሙና ሥልጣናቸውንም ለአውሬው እንዲሰጡ ይህን ሐሳብ በልባቸው ያኖረ እግዚአብሔር ነውና። ያያትም ሴት በምድር ነገሥታት ላይ የምትነግስ ታላቂቱ ከተማ ናት።
የዮሐንስ ራእይ ምዕራፍ 18 ከዚህ በኋላ ታላቅ ስልጣን ያለው ሌላ መልአክ ከሰማይ ሲወርድ አየሁ። ከክብሩም ነጸብራቅ የተነሳ ምድር በራች። እርሱም በብርቱ ድምጽ እንዲህ ብሎ ጮኸ፣ ታላቂቱ ባቢሎን ወደቀች፣ ወደቀች! ያጋንንት መኖሪያ፣ የርኩሳን መናፍስት ሁሉ መጠጊያ፣ የርኩስና ያጸያፊ ወፎች ሁሉ መጠለያ ሆነች። ህዝቦች ሁሉ የዝሙቷን ቁጣ ወይን ጠጅ ጠጥተዋልና የምድር ነገስታት ከእርሷ ጋር አመንዝረዋል። የምድር ከነጋዴዎች ከብዙ ምቾቷ ኃይል የተነሳ በልጽገዋል። ከዚያም በከሰማይ ሌላ ድምፅ እንዲህ ሲል ሰማሁ፣ ህዝቤ ሆይ በኃጢአቷ እንዳትተባበሩ ከመቅሰፍቷም እንዳትካፈሉ ከእርሷ ውጡ። ኃጢአቷ እስከ ሰማይ ድረስ ተከምሯልና እግዚአብሔርም አመፃዋን አስታውሷል። በሰጠችው መጠን ብድራቷን መልሱላት፣ ለሰራችሁ ሁሉ እጥፍ ክፈሏት፣ በቀላቀለችውም ጽዋ እጥፍ አድርጋችሁ ቀላቅሉባት። ለራሷ ክብርና ምቾት የሰጠችውን ያህል ስቃይና ሐዘን ስጧት። በልቧም እንዲህ እያለች ትመካለች፣ እንደ ንግሥት ተቀምጫለሁ፣ መበለትም አይደለሁም፣ ከቶም አላዝንም። ስለዚህ መቅሰፍቶቿ በአንድ ቀን ይመጡባታል፣ ሞት ሐዘንና ራብ ይሆኑባታል። የሚፈርድባት ጌታ እግዚአብሔር ብርቱ ስለሆነ በእሳት ትቃጠላለች። ከእርሷ ጋር ያመነዝሩና በምቾት የኖሩ የምድር ነገሥታት እርሷ ስትቃጠል የሚወጣውን ጢስ ሲያዩ ስለ እርሷ ያለቅሳሉ ያዝናሉ። ስቃይዋንም በመፍራት በሩቅ ቆመው እንዲህ ይላሉ፣ አንቺ ታላቂቱ ከተማ ወዮልሽ፣ ወዮልሽ! አንቺ ባቢሎን ብርቱይቱ ከተማ፣ ፍርድሽ በአንድ ሰዓት ውስጥ መጥቷል። ጭነታቸውን ከእንግዲህ የሚገዛ ስለሌለ የምድር ነጋዴዎችም ስለ እርሷ ያለቅሳሉ ያዝናሉ። ጭነቱም ወርቅ፣ ብር፣ የከበረ ድንጋይ፣ እንቁ፣ ከተልባ እግር የተሠራ ቀጭን ልብስ፣ ሐምራዊ ልብስ፣ ሐር ልብስ፣ ቀይ ልብስ፣ መልካም ሽታ ያለው እንጨት ሁሉ፣ ከዝሆን ጥርስ፣ ከውድ እንጨት፣ ከናስ፣ ከብረትና ከእብነ በረድ የተሠራ ዕቃ ሁሉ፣ ቀረፋ፣ ቅመም፣ ከርቤ፣ ቅባት፣ ዕጣን፣ የወይን ጠጅ፣ የወይራ ዘይት፣ የተሰለቀ ዱቄት፣ ስንዴ፣ ከብቶች፣ በጎች፣ ፈረሶች፣ ሰረገሎች፣ እንዲሁም ባሮችና የሰዎች ነፍሶች ነው። እነርሱም የተመኘሽው ፍሬ ከአንቺ ርቋል፣ ብልጽግናሽና ክብርሽ ሁሉ ጠፍቷል፣ ዳግመኛም ተመልሶ አይመጣም ይላሉ። እነዚህን ነገሮች በመሸጥ በእርሷ የበለጸጉ ነጋዴዎች ስቃይዋን ፈርተው በሩቅ ይቆማሉ። እነርሱም ያለቅሳሉ ያዝናሉ፣ ድምፃቸውን ከፍ አድርገው እንዲህ ይላሉ፣ ቀጭን የተልባ እግር ሐምራዊና ቀይ ልብስ የለበሰች በወርቅ የከበረ በድንጋይና በእንቁም ያጌጠች ታላቂቱ ከተማ ወዮላት፣ ወዮላት! ያ ሁሉ ሀብት በአንድ ሰዓት ውስጥ ጠፋ። የመርከብ አዛዦች ሁሉ፣ ከመርከብ የሚጓዙ መንገደኞች ሁሉ፣ የመርከብ ሠራተኞችና ኑሯቸውን በባህር ላይ የመሠረቱ ሁሉ በሩቅ ይቆማሉ። እርሷ ስትቃጠል የሚወጣውን ጢስ ሲያዩ እንደዚች ያለች ታላቅ ከተማ ከቶ የት አለ እያሉ ይጮኻሉ። በራሳቸውም ላይ አቧራ ነስንሰው እያለቀሱና እያዘኑ እንዲህ ብለው ጮኹ፣ በባህር ላይ መርከቦች ያላቸው ሁሉ፣ በእርሷም ሀብት የበለጸጉ ለታላቂቱ ከተማ ወዮላት፣ ወዮላት! በአንድ ሰዓት ውስጥ ጠፍታለች። ሰማይ ሆይ በእርሷ ላይ ሐሴት አድርግ፣ ቅዱሳን ሐዋርያትና ነቢያትም ሐሴት አድርጉ፣ በእናንተ ላይ ባደረሰችው ነገር እግዚአብሔር ፈርዶባታልና። ከዚያም አንድ ብርቱ መልአክ ትልቅ የወፍጮ ድንጋይ የሚመስል ድንጋይ አንስቶ ወደ ባህር ወረወረ፣ እንዲህም አለ፣ ታላቂቱ ከተማ ባቢሎን እንዲህ ባለ ኃይል ትወረወራለች፣ ተመልሳም አትገኝም። የበገና ደርዳሪዎችና የሙዚቀኞች ድምፅ፣ የዋሽንትና የመለከት ነፊዎች ድምፅ ዳግመኛ ባንቺ ውስጥ አይሰማም። የእጅ ጥበብ ባለሙያ ዳግመኛ ባንቺ ውስጥ አይገኝም። የወፍጮ ድምፅም ዳግመኛ ባንቺ ውስጥ አይሰማም። የመብራት ብርሃን ዳግመኛ ባንቺ ውስጥ አይበራም። የሙሽራውና የሙሽራይቱ ድምፅ ዳግመኛ ባንቺ ውስጥ አይሰማም። ነጋዴዎችሽ የዓለም ታላላቅ ሰዎች ነበሩ፣ በአስማትሽም ሕዝቦች ሁሉ ስተዋል። በእርሷም ውስጥ የነቢያትና የቅዱሳን በምድርም የተገደሉ ሁሉ ደም